ለብዙ ችግሮቻችን መንስኤው ለካ በልጅነታችን ያልተሰራው ስራ ነው የሚለው እውቀት ነው ወደዚህ እንድጽፍም ያደረገኝና የሚሰጠው ጥቅም በጣም ትልቅ ነው። እውቀቱን የሚተገብረው በእርግጥ ያስፈልጋል። አሁን ተቋማት እየሰሩ ነው፣ ግን አይበቃም። ስራው አይበቃም። እውቀት ያንሰናል። ህብረተሰባችን እውቀት ያንሰዋል። እናቶች እውቀት ያንሳቸዋል። ቤተሰብ እውቀት ያንሰዋል። ስለዚህ ከዚህ ከድህነት አዙሪት ለመውጣት ልጆቹ ጤነኛ ሆነው መወለድ አለባቸው። ያ ደግሞ የሚሰራው በአንድ ሺህ ቀን ነው፣ ተጸንሰው እስከ ሁለት ዓመት ባለው። ይሄን እውቀት ስንት ሰው ያውቃል ብዬ ሳስብ አይመስለኝም። አውቆም ደግሞ ብዙ ሰው ለመተግበር ቢያቅተው ምን ይደረጋል? ይችንም መመለስ አለበት። ስለዚህ ልጆች ለሀገር ነው የሚወለዱት። ሀገር የሚሰራው በሰው ነው። ሀገር የሚሰሩ ሰዎች ያስፈልጉናል ስንል መሰረቱ ይሄ ነው ብዬ አስባለሁ። ይህ ልብ ወለድ ከሆኑ እስካሁን ካነበብኳቸው መጽሐፎች ይሄ ለእኔ ቁጥር አንድ መጽሐፍ ነው። ምክንያቱም ብዙዎቻችን ስለ ሀገራችን ነገር ይከነክነናል፣ ስለ ሀገራችን እንጨነቃለን። ነገር ግን ችግሩ የት ጋር እንደሆነ ባላየነው አቅጣጫ ነው ያሳየችን እና ምናልባት እገሌ ላይ እገሌ እንዲህ ነው እገሌ እንዲህ ነው ብለን የምንፈርድበትን ሰው ይህ መጽሐፍ ካነበብን በኋላ ልንራራለት እንችላለን። ከፊትም ብዙ ስራ ያለብን ይመስለናል እና ማንበብ የወደደ ማንበብ ያልወደደ አይደለም። ልጅ ያለው ሁሉ ሊያነበው የሚገባ፣ ጎረቤት ያለው ሁሉ ሊያነበው የሚገባ፣ ኢትዮጵያዊ የሆነ ሁሉ ሊያነበው የሚገባ የአገራችንን ችግር የሚማረርበትን ነገር ባላየንበት ጎን የሰራ እኔ እንደዚህ አይነት መጽሐፍ አላነበብኩም እና ለእኔ በጣም የተለየ መጽሐፍ ነው። ሀገር በአንድ ሺህ ቀን ለእኔ በጣም ትኩረቴን የሳበው ኢሞሽናሊ የሚያደርስብንን አደጋ ነው። ምክንያታዊ የሆነውን የአእምሮ ክፍል ላይ የሚያደርሰው አደጋ በጣም ከባድ ነው እና መቀንጨርን መከላከል በጣም ቀላል ነው፣ መቀንጨር የሚያስከትለውን አደጋ ከመከላከል ይልቅ። ስለዚህ ይሄ መጽሐፍ ከዚህ አንግል በጣም ትልቅ ትምህርት ለሁላችንም። አሁን ለምሳሌ አንዳንድ ሰዎች መጽሐፉን ሲያዩት ይደነግጣሉ። አሁን አንቺ እናት ከሆንሽ ልጄን እንዴት ይሆን ያሳደግኩት ብለሽ ትደነግጫለሽ። ወደ ኋላ ሄደሽ ልትወልጂ ከሆነ ደግሞ ትዘጋጃለሽ። እና ለሁሉም ሰው የቤት ስራ የሚሰጥ መጽሐፍ ነው። ሰውነቱ ያልጠነከረ ሰውነቱ የቀነጨረ ሰው ክብደት ብታሸክም እንደማይችል ሁሉ ማቹር ያላረገና ተገቢውን ኒትሪሽን ያላገኘ ጭንቅላት ደግሞ ተገቢውን ሀሳብ ብትሰጩ ሊሸክም አይችልም። እዚህ በጣም ቀላል በሆነ መንገድ እና ይሄ መጽሐፍ ይሄን አሳይቶናል። ከመጽሐፍነት ባሻገር ግን በደንብ ልንነጋገርበት በደንብ ልንወያይበት ፍሬ ሀሳብ ልናወጣበት ነገን ልንሰራበት ከልጅነት ከእናትነት ጀምሮ ያሉትን ሂደቶች አንድ ሺህ ቀናት እውነት ዋና እነዚህ ቀናት ላይ ከሰራን ያለ የሌለ አቅማችን አድርገን ከሰራን የሚቀጥለውን ዘመን እናተርፋለን አድናለን ነው የምትለው። ይሄ ትልቅ ነገር ነው። የአዲስ አበባ ከተማ አስተዳደር በጣም ትልቅ ትኩረት ሰርቶ ወደ 700 ሺህ የሚሆኑ ተማሪዎች እየተመገቡ ነው። 10 ሺህ የሚሆኑ እናቶች የስራ እድል አግኝተዋል። ለከተማው የሰጠው ረፍት እንደውም ገና አልተወራም አልተጻፈም። አዲስ አበባ ብቻ አይደለም ህጻናት የሚወለዱት፣ በየክልል ከተሞች በጣም ብዙ ህጻናት እየተወለዱ ነው ያሉ፣ በየጊዜው እያስተማር ነው ያለ ነው። ስለዚህ ሁሉም ተማሪዎች ኢትዮጵያ ውስጥ እዚህ መሬት ላይ የሚያወለዱና የሚያድጉ ልጆች ምግብ እያገኙ እንዲያድጉ የኢትዮጵያ መንግስት ፖሊሲና ፕሮግራም አድርጎታል ትምህርት ሚኒስቴር። ያንን ተከትለው ክልሎች ገና ብዙ መስራት ይጠበቅባቸዋል። የሚጠቅም መጽሐፍ ነው። ሁላችንም ብናነበው ልንጠቀምበት የምንችለው አይነት መጽሐፍ ነው። ከቤተሰብ ጀምሮ ለሀገር መስራት መኖር ምን ያህል ውጤታማ ማድረግ እንደሚችል መናገር የሚችል መጽሐፍ ይመስለኛል። በተረፈ ግን ፍራለምን በጣም አመሰግናለሁ። እግዚአብሔር ይባርክሽ ልላት ፈልጋለሁ። ምክንያቱም ለብዙ ትውልድ የሚሆን ነገር ሰርታለች። በአንድ ሺህ ቀን አገር ይተርፋል፣ በአንድ ሺህ ቀን አገር ይፈርሳል ነው የምትለው። የእውነትም ነው እየሆነ ያለውም ነገር ይሄ ነው። መጽሐፉ የሁሉንም ሰው ትብብር ይጠይቃል። እኔ ይሄ አንብበሽ የምትጨርሹ መጽሐፍ አይደለም። መጽሐፉ አንብበሽ የምትጨርሹ ሳይሆን ካነበብሽ በኋላ እኔስ ምን ማድረግ አለብኝ ብለሽ በመጀመር መንፈስ ውስጥ የሚያቀጣጥል እና ያ የመጀመር መንፈስ ደግሞ እድሜ ልክ እንደሚቀጥል ከተሰማሽ በእርግጥ መጽሐፉ ገብቶሻል ማለት ነው። እንዲህ አይነት መጽሐፍ ነው የጻፈችው እና እኔ እንደዚህ አይነት መጽሐፍ የልብ ወለድ መጽሐፍ በኢትዮጵያ አላነበብኩም። ለእኔ አስደናቂ መጽሐፍ ነው። በዚህ መጽሐፍ ለጥያቄ መልስ አግኝቻለሁ። ምን ሆነን ነው የሚል ጥያቄ ነው የነበረኝ። ምን ለምንድን ነው ተረግመናል ወይ ነው እንዲያውም ኦነስትሊ ተረግመን ነው ወይ እርግማን ነው ምን ሆነን ነው ለምንድን ነው እሄዳለሁ ሌላ ሀገር ሄጄ ያለሁ እና
ከሌሎች ሀገራት ለምን ያነስነው? ለምን ነው የምናንሰው? ኢትዮጵያ በየግል ስንታይ ጂኒየስ ጎበዝ ጥሩ ሀሳብ ያለ ምናምን አንድ ላይ ሲመጣና ፓተርኑ ሲገጣጠም ግን የሆነ ነገር ይጎለልናል። ይሄ ለምን እንደሆነ መልስ አግኝቻለሁ። ስለዚህ ሰዎች በዚህ መጽሐፍ መልስ ያገኛሉ፣ እንደገናም ጥያቄ ይጠይቃሉ። ምን እናድርግ ይላሉ፣ ለማድረግ ይነሳሳሉ፣ በመነሳሳት ደግሞ መፍትሄ ያመጣሉ። ይሄ መጽሐፍ እንዲነበብ ቁም ነገሩ ለውይይት እንዲሆን የውይይት መጀመሪያ ነው። ይሄ መጽሐፍ ተነቦ የሚቀመጥ አይደለም፣ የኮንቨርሴሽን መጀመሪያ ነው እና ውይይቱ አጀንዳ እንዲሆን ሚዲያው ፒክ እንዲያደርገው፣ ጋዜጠኞች ስለዚህ እንዲያወሩ፣ ይሄ የገባቸው ሰዎች ክርክር እንዲያደርጉበት ነው የኔ ምኞት።